Please subscribe, guys. سلام تي انا استلني ندياناچو انغلي زاري ما ساياچو لاي اندياچوت ለ ዩቱብ ኢንትሮ መስሪያ ነው ማሳያችሁ። እዚህ ጋር እንደምታዩት ፍሊክስ ኤክስፕረስ ይባላል። እሱ እንዴት ለ ዩቱበር ኢንትሮ መግቢያ መስራት እንደምችል እሱን አንድ ባንድ አሳያችኋለሁ ማለት ነው። በማንኛውም ዌብ ብራውዘራችሁ ትገባላችሁ። ፍሊክስፕረስ ብላችሁ ላይ እንደምታዩት ስክሪኑ ላይ እንደምታዩት እዚህ ጋር እንደዚህ ብላችሁ ትጽፋላችሁ። ሰርች ስትሉት የመጀመሪያው ታገኙታላችሁ ማለት ነው። ሰርች ስትሉት እዚህ ጋር ፊሌክስፕረስ.com ምትለዋት ትመርጣላችሁ ያለበትን ማለት ነው። እዚህ ጋር እንደምታዩት ይሄ ማለት ነው ፊሌክስፕረስ.com ቢለውን ነው ምትመርጡ። ሌሎች ስላሉ እንደዚህ ማስተዋቂያና ሌሎች ወደ ሌላ ቦታ ነው የሚወስዷችሁ ማለት ነው። ስለዚህ እሱ ላይ ገብተን እንዴት አሪፍ ለዩቲዩበር ኢንትሮ እንዴት እንደምሰራ ሳያያችኋለሁ ማለት ነው። እዛ በፊት ግን ለመጀመሪያ ጊዜ ላይ በዚህ ዩቲዩብ የመጣችሁ ሰዎች ካላችሁ ሰብስክራይብ በማድረግ ቤተሰቦች ትችላላችሁ ማለት ነው። ሰብስክራይብ በማድረግ እንድትተባበሩ ታይቃችኋለሁ ማለት ነው። ሰብስክራይብ ያደረጋችሁ ሰዎች ደግሞ አመሰግናለሁ። ስለዚህ ወደ ዋናው ጉዳይ ልሄድና እዚጋ ይሄን እንደካለን ማለት ነው። እንደዚህ ነው ይመጣላችሁ። ይሄን ይመስላል እንደምታዩት። እንግዲህ ለመጀመሪያ ጊዜ ከሆነ ሬጅስተር ምትለዋል። እዚህ ላይ እንደምታዩት ሬጅስተርና ሎጊን ይላል። እዚህ ጋር ያው በዚህ ውስጥ ገብታችሁ ከሆነ ሎጊን ብላችሁ ትገባላችሁ። እዛ ለመጀመሪያችሁ ከሆነ ግን ሬጅስተር ብላችሁ ትገባላችሁ። እኔ ዛሬ ለእናንተ ከመጀመሪያው ጀምሮ ለማሳየት ስለፈለኩኝ ሬጅስተር የሚለውን ላሳያችሁ ማለት ነው። ሬጅስተር ብዬ ልግባና ለእናንተ ላሳያችሁ። እዚህ ላይ ዩዘር ኔም ይላል። እናንተ የፈለጋችሁትን ማድረግ ትችላላችሁ ማለት ነው። ይህ ችግር የለውም። እሺ፣ ምንም ችግር የለውም። እዚህ ላይ ታስገባላችሁ። ፈርስት ኔም ላስት ኔም ይላል። ኢሜል አድሬስ ኢሜላችሁ ታስገባላችሁ ማለት ነው። ለምሳሌ እዚህ ላይ ሌላ አስገባ። እሺ፣ እንደዚህ አስገባው። ለምሳሌ የኔ ኢሜል ይሄ ነው። ፓስወርድ እናስገባለን። ላይ ያስገባነውን ሁለቴ ኮንፊርም ማድረግ ይችላል። ስለዚህ ፓስወርዳችን እናስገባ። ስለዚህ እንደዚህ ካስገባን በኋላ ሁለቱ ላይ መጀመሪያ ላይ ያስገባችሁትን ከታች ሁለቱንም ተመሳሳይ አድርጋችሁ ታስገባላችሁ። እችን አግሪ የምትለዋን ክሊክ ታደርጋላችሁ። ከዛም ቀጠል እዚህ ላይ እዚህ ጋር ራይት አደረገው። እስቲ ለማንኛውም እንደወለድ እዚህ ጋር አም ዶት ሮቦት ምትለዋን ይችን ክሊክ ታደርጋላችሁ። አም ዶት ሮቦት ምትለዋን በመቀጠል ሬጅስተር እንላለን ማለት ነው። ዊች አሁን በቀላሉ ገብተናል ማለት ነው። ይህን ይመስላል እንግዲህ እንደምታዩት እንደዚህ ያመጣልናል ማለት ነው። አሁን ቀጥታ ምንድን ነው ጌትስ ኢንቱ ጌት ፍሪ ፕላን ቢለውን እንደካለን ማለት ነው። እዚህ ጋር እንደምታዩት እንግዲህ ይህን ይመስላል። የተለያየ ዲዛይን አላቸው። እንደዚህን እየገባችሁ እናንተ የትኛው ያምራል የትኛው ጥሩ ነው የሚለው እናንተ ገብታችሁ ማየት ትችላላችሁ። ደስ የሚላቸውን መምረጥ ትችላላችሁ ማለት ነው። ስለዚህ እኛ የምንፈልግ አሁን እዚህ ጋር ፍሪ ፈርስት የሚላለ ይቺን ክሊክ እናደርጋለን። ፍሪ እንላለን። እዚህ ላይ ኦል ፕላን ይላል። እኛ የምንፈልገው ፍሪ የምትለዋን ነው። እንደዚህ ካረግን በኋላ ሁለት ነገሮችን እዚህ ላይ ኦል የሚለውን እዚህ ላይ ገብተን ፍሪ የምትለውን እንመርጣለን ማለት ነው። ኦል አለ፣ ኢንተርፕራይዝ አለ፣ ቢዝነስ ኤክስፐርት ፐርሰናል የሚላለ። ስለዚህ እኛ ፍሪውን ነው የምንፈልግ። እንደዚህ ካረግን በኋላ
ኖርማሊ በዚህ ያረግድ በወዙ ላይ ስናስቀምጠው ራሱ ያሳየናል ማለት ነው። አሁን ደግሞ ፋስቁንቀን ብታዩት ያቱር ይባሩ ወዛደሩ ስለምሳሌ ይሄ ሄሪ በስላል እንደዚህ ያርጋችሁ ለትምርጣላችሁ ማለት ነው። ለምሳሌ ሲል አርገው ኢንተርኔት ኮንዴክስ ስለምና አያችሁ ታረለ። ስለዚህ ለምሳሌ ኔዝ ውስጥ አንዱን ልብረት እስቲ ሄድ ልብረት እንደው ይሄን ክሊክ ሳረገው እንደዚህ ይመጣልኛል ማለት ነው። ይሄን ታረለ። ስለዚህ ላይ ታይተል እንዴት ነው ማስተብለው ማለት ስፖዝ ላርገው ደስ። ስለዚህ ከዚ ላይ አሁን ምንድነው እናረጋው ካስተም ዲው ምትለው ለካደ ማለት ነው። ካስተም ዲው ምትለው ስለካ እንደዚህ ይመጣልናል። ቶፕ ላይን ይላል። ለምሳሌ ቶፕ ላይን ማለት እዚህ ጋር እንደምታዩት እዚህ ይታያችሁ ከሆነ ቶፕ ላይን ይላል። ሜን ታይትል ይላል። በታም ላይ ይላል። ስለዚህ እኛ ለምሳሌ እዚህ ጋር የኔ ራሴን ዩቲዩብ ቻናል አድርገው እስኪ እንደዚህ ላድርግና እናንተ የራሳችሁን ዩቲዩብ ቻናል ማድረግ ትችላላችሁ። እኔ ለማሳየት ነው እንደዚህ አድርጌ። እሺ ማከለ ላይ ያለው ምን ይላል? እዚህ ላይ እንደተም የምትፈልጉትን ማድረግ ትችላላችሁ። ለምሳሌ ላይ ሰብስክራይብ ቢል አድርገና እሺ እንደዚህ ካረኩ በኋላ እዚ ላይ አድ አውዲዮ መጨመር ይቻላል። እዚ ላይ አውዲዮ አድ አውዲዮ ቢላል ለሱን ክሊክ ስታደርጉት እንደዚህ ይመጣላችኋል። እዚ ላይ የምትፈልጉትን ማድረግ ትችላላችሁ ማለት ነው። አውዲዮ መጨመር ከፈለጋችሁ ስለዚህ ለ ለምሳሌ አልጨምረም። እንደዚህ ካረግን በኋላ እስኪ እንደው ምን እንደሚመስል ማለት ነው። እቺን ክሬት ብትለዋል ድንካት ከዛም ቀጥል እንደዚህ ያመጣላችኋል። እዚህ ላይ አላይ ደምታዩት view my previews ይላል። ታችም አለ view my previews ብትላለች ሁለቱም አንዱን መንካት ትችላላችሁ። ስለላይ ያለው view my previews ብትላው እንድካል እሺ እንደዚህ ያመጣልኝ ማለት ነው። ከዚህ ላይ ባዶ ላይ እዚህ ጋውን ክሊክ ቱ ፕሪቪው ኤዲት ይላል። ይሄ ዲል ለማድረግ ነው። ተመልሳችሁ ማስተካከል ትፈልጉ ነው እንደኛ ማየት ላይ ፈልገው ባዶ ላይ ዝም ብለህ ክሊክ እናደርጋለን። ጋደም ታዩት ይሄን ይመስላል። ይሄን ይመስላል ማለት ነው። እንደዚህ ያረገደ ማየት እንችላለን። ሌላው እዚህ ጋር ኤዲት ማድረግ ፈለጋችሁ ኤዲት ማድረግ ትችላላችሁ። ይሄን ከተመቻችሁ እንደዚህ ያረጋችሁ ከተረሳችሁ በኋላ እንደው ታረጉት እዚህ ጋር ሶስት ደውታላችሁ እንደምታዩት ወይም በትላል ተባላ ሳይያችሁ አንዴ ፖዝ አድርጉና እሺ እዚህ ጋር በቀይ ያከበኳት እቺ እንደምታዩት እዚህ ላይ እቺን ክሊክ እናደርጋለን። ከዛም ቀጥል ዳውንሎድ የምትለዋን እንነካለን ማለት ነው። ዳውንሎድ የምትለዋን ነክተን
ኢንትሮአችንን መጨረስ እንችላለን ማለት ነው። በዚህ መንገድ መስራት እንችላለን። እስኪ ሌላ ደግሞ ምሳሌ ሌላ ልምረጥና ላሳያችሁ። እስኪ ይህንን ወደ ኋላ ልመለስና እስኪ ለምሳሌ አሁን ቅድሜን አይተናል። አሁን ደግሞ ሌላ እስኪ ይሄንን ምን እንደሚመስል ላሳያችሁ፣ የቅድሙና የአሁኑን ማለት ልዩነቱን። አሁን ለምሳሌ ይህንን ላሳያችሁ። እዚህ ጋር እንደምታዩት ይህን ልምረጥና ምን እንደሚመስል ልዩነቱን፣ ብዙ ልዩነት ስላለው ማለት ነው። ስለዚህ አሁን እንደ ቅድሙ እናደርጋለን። ቅድም እንዳሳያችሁ እዚህ ጋር ከስተም ኒው የምትለዋን እንነካለን ማለት ነው። ከስተማይዝ ኒው የምትለዋን እንነካለን። ኦኬ። ከዛ በመቀጠል አሁን እዚህ ጋር ካለሩን መቀየር እንችላለን። እዚህ ላይ እንደምታዩት ብሉ ነው። እዚህ ላይ ካለር የሚላለ ይችን ክሊክ ስናደርጋት ግሪን የሚላለ ይኸው ግሪን ያያችሁት አይደለ? ሬድ የሚላለ፣ ፐርፕል የሚላለ፣ የለው የሚላለ። ስለዚህ የምትፈልጉትን ለምሳሌ እኔ ፐርፕል ላደርገው እስኪ ቶፕ ላይን እንደ ቅድሙ አሁን ብላደርገው የቅድሙን ቦቶም ላይን ይህን ብላደርገው። ከዛ አሁን እዚህ ጋር ልዩነቱ ምንድን ነው? ሳብስክራይብ አድርጉ የሚል ድምፅ ማስገባት ብትፈልጉ ምንድን ነው? እዚህ ጋር ቮይስ ምትላለች። ለምሳሌ አሁን እዚህ ጋር ፕሊዝ ሳብስክራይብ የሚላለ ይህንን በድምፅ ማድረግ ብፈልግ እዚህ ላይ እንደምታዩት ይችን ክሊክ አድረግና ድምፁን እመርጣለሁ ማለት ነው። እዚህ ላይ የተለያየ ድምፅ አለ፣ የሴትም የወንድም የሚል አለ። ስለዚህ ለምሳሌ ሲል ይሄንን ላርገው፣ ይሄንን ሜል ላርገው እስኪ። እሺ፣ ድምፁ ምን እንዲል ነው የምትፈልጉት? ኳት ቱ ሰይ ይላል። ስለዚህ እኔ የምፈልገው ፕሊዝ ሳብስክራይብ እንዲል ነው የፈለጉት። ስለዚህ ይህንን ማድረግ ይችላለሁ ማለት ነው። እንደዚህ እናደርግና እንግዲህ ቅድም እንደነገርኳችሁ አውዲዮ መጨመር ከፈለጋችሁ እዚያ አድ አውዲዮ የሚለውን መጨመር ትችላላችሁ። ይህን ከጨረስን በኋላ ክሬት ፕሪቪውን ብለን እስኪ እንየው ምን እንደሚመስል። ከዛ ቪው ማይ ፕሪቪውስ የሚለውን እንነካለን። እሺ፣ አሁን የቅድሙ እዚህ ጋር አለ እንደምታዩት ይሄን ይመስላል። አሁን ያደረኩት ይሄ ነው። ስለዚህ ባዶ ላይ ክሊክ ዝም ብዬ አደርጋለሁ። እንደዚህ አድርጌ ማየት እችላለሁ ማለት ነው። ያው ኮኔክሽኗ ትንሽ ይሄን ይመስላል። አሁን ኔትወርኩ ስለሚቆራረጥ ነው፣ ችግር የለውም። እያችሁት አይደለ? ይሄን ይመስላል ማለት ነው። አሁን ይሄ ድምፅ በሴት ድምፅ ማድረግ ከፈለግን እንካና ኢንዲት ለምሳሌ እዚህ ላይ በሴት እንዲሆን ከፈለጋችሁ ፊሜል የምትለዋል እነካለን ማለት ነው። ፊሜል ከዛስ ክሬት ፕሪቪው እንበል እና እሺ፣ ቪው ማይ ፕሪቪው እሺ፣ እንደዚህ እናድርግና እንደውም እንዳይመስል እያችሁ አይደለ? እንደዚህ ይልልናል ማለት ነው። የእናንተን ዩቲዩብ ቻናላችሁን ሰብስክራይብ አድርጉ የሚል ድምፅ እንዲሰጣችሁ ከፈለጋችሁ እንደዛ ትችላላችሁ ማለት ነው። እንደዚህ እያደረጋችሁ እየመረጣችሁ ማየት ትችላላችሁ ገብታችሁ። አሁን ከዚህም የተሻለ ካለ በእንትን ይዤባችሁ ደስ ይላችሁ ማስተካከል ትችላላችሁ ማለት ነው። ቅድም እንዳልኳችሁ እንደዚህ ከጨረስን በኋላ መጨረሻ ላይ ስለይቶች የጠጠማ ነግተን ዳውንሎድ የሚለውን እንነካለን ማለት ነው።
ዳውንሎድ ስለዚህ ከዚ ይፈልግ ቦታ ላይ ዳውንሎድ ማድረግ ስለማይችል ማለት ነው። እንዴ ለምሳሌ አይዲም ስለምጠቀም አይዲም አመጣን ለማለት ነው። በዚህ መንገድ ያጣፈን እና ዳውንሎድ አድርገን ሰብስክራይብ ማለት ነው። እንግዲህ ይሄን ይመስላል። ሰብስክራይብ ያላደረጋችሁ ሰዎች ሰብስክራይብ አድርጉ። ሌሎችም እንድታቀበት ላይክ ሼር አድርጉ። ፕሊዝ ሰብስክራይብ ዩቲዩብ። ስለተከታተላችሁ አመሰግናለሁ። ሰብስክራይብ ማድረግ እንዳትረሱ። ቴንኪው።